تاموال زمنو بال ليلة تمام الزيه كانو سيلوت سيروت عيتايم أني لاني يني باي بتشاف الفلو تنكو تاكتور قول بجربو تنقالو بزيه بنيا زمن جنزابو مقنعتوال يام سانس فتانو رجم تمنيتو باجرن ميكاجو ساو بقالو ايكين لمنتال تمتشه كاكم نگر ودقو بابلت تنبواتشه أهون بزي ساعت بزي تشو دقيقة أورتو يحسروت تفتو يتفال كالم يسبرال امنت ميركسال لم لموت أو لقو انبوتو يشبتال اندالو قد آميو بزي بزمناتشن قلن ينت ببرت تابت وقت ياند اكبابي ياند زمن تولاجوش لا اكبابيات شو مها برسب ينز عقل قلوت سيابركتو عستوالن قوران بلن يالو بتنونيتا لما اوكجالن عبراتشون قويو على أمين عبدو بالالو يا بكوران ميشونا مهابر مسرحنا يبوردوانا لك من برني ما برو يتلاراكو قادنيا ما شوتشن ما جناينت أبرو أدقي هونوتن قادنيا ما شوتش ما جناينت عند ستيب ورلاي نا عند ستيب ورتاش كنيا عدمي كف عند ورلاي نا كنيا ستيب عند ورتاش يا لوتن قادنيا وشاتشين أبرني أدقنون يا سادقوننا يا سادقنا شون قادنيوش ما جناينت نا بغوفكاد مسراتنا كبغوفكادو شو مكاكل يهكم الناقل قلوت مساتعلن يهكم الناقل قلوت مولو يهكم الناقل قلتنا منساتو كعمرو همم تنيا وشي عالون يهكم النا منساتعلن يهين يهكم النا منساتعلن يهوست دوي يهكم النا منساتعلن يهكودا يهكم النا منساتعلن نزين مولو patient مولو يهكم النا منساتعلن كذبة في تم ساتنال أهونم ده مو سواغل غلوثاين عندنا. زاري يتدرج يالله أمم يا أكملنا وشنا من ساتو يا عينك كملناون يوست دوي كملناون يترس كملناون يقودها كملنا يا يلج يا واقيم يهز أناتم نو من ساتو السنة ومننا كموا عندنا ولماست وده سلاسة ميهونو دكتوروش ناتشيالون. جدي من دونه مداني تم ستاز زلاتشو يمداني تم أغلغلو تنسات علن مداني تم نسات علن زي تاز زلتن مداني توني زونو ميرو مداني تم ناكر بالن هنا أغلغلو تيجي ساتن علن تينا مجمع مريات تينا نو يسولج تينا كريلو ميكاتلون بارت تينا ممارا يشلم تينا كريلو مسرات يشلم تينا كريلو منورا يشل مجمع مريات تينا وننتا بكالن كاتلو دمو مياس في اللغة الجلوت وش اللي مستخدمه زوجت لينا علنا. إيهن نت إيهنا الجلوت يسأتني علنا ولا تنيا جزينه. كذب في تسأتناه ينبرو. يمجمع رياضنهم سلنا برا. patients وشم همومان وشم ينبروت almost يزين جمش نو almost وده سوسمتو خامسامي هون patients نو زاري مثلاي يسأتناه. دكتور وشم من دزي بزات علنا برا شوم. almost أهون بيتفنوا يجمعروا almost أهون كسدس متو patient بلاينو يسأتناو يزاري عمتكن بمن سراسات عندنا يوم جمعرات شيء مثلنا برا سوس متو همسا patient ناو سنة كمينة براو أقل غلوت ميسأتناو يعني ناو يا منتصرم أقل غلوت منتصرم ستنال almost وده همسا patient وش منتصر يتحز زلا شو سووش نبرو النسونم ساتنال እና ያው ከአመናው ደሞ በተሻለ መልኩ አድርገን አንደኛ ኤክስፒሪየንስም አግኝተናል አሁን ዶክተሮቹም ጨምረናል ያኔ almost ይሄን ያህል ብዛት ያለውም ዶክተር አልነበረንም almost ከዛ ጭማሪ ነው ያለው ኦቨር ነው እጥፍ የሆኑ ዶክተሮችን ነው ጭማሪ ያደረግነው እንግዲህ አሁን ደሞ ከዛ በተሻለ አሻሽለን ነው ይሄንን ከመና እየሰጠን ያለ ነው በዛሬው ዕለት ዶክተር ኢልካ كنتم كيل بالالو تكل الله حكيمني فأنصات بلو هل استوبي عمي بال ميديكال كونسلتانسي زاوستنا مسارا مسمتو أكوابي تاكاميو جينة تاكامنا لمستة تاسبنا باري جمرنو مسمتو من الباتم دمو كزان بلاي لون تاكاميوش نتاكامنا يستان نتجنيا لن درو يهيدانو بمس الدست ديبارتمنتو جنو يستان يلانو باست دوی عطر تکمنا و میسرجری یه زنات یه عین
እና የጥርስ ህክምና ላይ በነዚህ በሪዮሽ ላይ ነው ዲፓርትመንቶች ላይ ነው የምንሰጠው ነፃ የሆነ የመድኃኒትና የላብራቶሪ አገልግሎትም እየሰጠን ነው ለታካሚዎቻችን ላባ ኮራን ያው ያሳደጉትን አቅመ ደካማዎችን ያሳከመ ህክምና እየሰጠ ነው አሁን የሚገኘው ማህበሩ አጭር ጊዜም በመሆኑ በመጀመሩ ግን ረጅም አላማና ረጅም እቅድ ይዞ ነው የተነሳው ብዙ ከፍለፊቱ ሊሰራቸው ያዘጋጃቸው ፕሮግራሞች አሉት ግን ያው መጀመሪያ ህክምናው መቅደም ስላለበት ሽማግሌዎች ማድረግ የሚገባን ነገር ሳናደርግላቸው አይናቸውም በትንሽ ህክምና እጦት ምክንያት እንዳይጠፋም ያው ትልቅ ሰው በሚኮኑበት ሰዓት ላይ አይን እየደከመ ይመጣል ጥርስ እየደከመ ይመጣል የውስጥ ሲስተማችን እየደከመ ነው የሚመጣውና ትላልቅ ሰዎችን ቶሎ እንድንደርስላቸው ያሳደጉን ሰዎች ናቸውና ቶሎ ለመدرس ብለን ህክምናውን ቅድሚያ አንስጥ ብለን ነው ቅድሚያ ወደ ህክምናው ይመጣ እንደምታዩቸው ትላልቅ ሰዎች ናቸው የሚታከሙትና እነዚህ ሰዎች ደግሞ ሁሉም ጤና ላይ ችግር አላቸው የተለያየ ችግር ስላላቸው ቅድሚያ ለነሱ ማስቀደም ስላለብን ብለን ነው የነሱን ቅድሚያ እየሰጠን ያለ ነው ሽስሜ ከድጃ እንድሪስ ተዙ ተባከራት ሰፈር ተ06 የሰማው ተከምና ለዛሬ ይባል ሰማው ተመዘገቡ ከተከተ ተሰጠኝ መጣው እና ጥሩ ነው ህዝብ ቢበዛም በጣም በፍጥነት እየታከመ ነው እና ከመናቸው ያው እንግዲህ እንደምናው መዳንት ቤቱን በስርዓት ያስተናግዳል ሌላውም ማኪም እየተመረመሩ የሚሄዱ ሰው ብዙ አሉ ከሰፈር እና የኔ ተራይ ደግሞ ትደርስ እንግዲህ ተመረመረ ይሄዳል ማለት ነው እና ኢንሻአላህ በየአመቱ ደግሞ እናንተም ቆዩታችሁ እንዲሁ ጤና ሰጥቷችሁ እናንተም ጤና ሆናችሁ እኛም ደግሞ ጤና ሆነን ያረብ ህክምናው እንድትከታተሉልን እናመለክታለን ማለት ነው ከምስጋና ጋር ከኛ መማር ያለባቸው ነገር አለ ብለን እንላለን ምንድነው ያሳደጉንን ወላጆች ያሳደገንን ጎረቤት ያሳደገንን ያካባቢ ሰው መርሳት የለብንም መረሳት የለባቸውም ዛሬ ላይ እኛ ወጣት ስለሆንን የተሻለ አቅም ስላለን ብለን የተለየ ኑሮ ልንኖር እንችላለን የተለያየ አካባቢ ልንሆን እንችላለን ውጭ ሀገር ያለን ሰዎች ልንሆን እንችላለን ኑሯችን ጥሩ መስሎ ሊታየን ይችላል አሁን እነሱ ድሜ ደረጃ ላይ ስንደርስ ግን ጀስት ምን ሰርተናል ብለን ወደ ኋላ ስናስበው የሰራነው ነገር ለራሳችን ብቻ ይሆንና ባዶ ይሆንብናል ያ ነገር እንዳይከሰትብን ያ ነገር ደግሞ እድሜያችን እዛ ላይ ከመድረሱ በፊት በአሁን ሰዓት ወጣት ሆነን ያለን ሰዎች ኢኮኖሚ ደግሞ ጥሩ ሆነን ብለን ምንል ሰዎች በየአቅጣጫው በአለም ላይ ያላችሁ ማናችሁም ሰዎች ቅድሚያ ለአካባቢያችሁ መስጠት እንዳለባችሁ ላሳደጋችሁ ህብረተሰብ ዞር ብላችሁ ማየት እንዳለባችሁ ነው ምን መከረውኛ እና ወደ ኋላ ማየት ያስፈልጋል ትናንትና የነበርንበትን ማየት ያስፈልጋል ትናንትና የነበረ ትላልቅ ጥሩ ጉልበት የነበራቸው ሰዎች ዛሬ ላይ እኛ ስናያቸው ልጁነን እነሱ በጣም ያንጉ ነው ስናያቸው የነበሩ ሰዎች አንዳንድ ጊዜ እኛም እንደዚህ እንደርሳለን እንዴ ብለን ያልንባቸው ሰዎች አሉ ትናንትና የነበሩበትን ቦታ ስለምናቀው የነበራቸውን አቅም የነበራቸውን ፖቴንሻል የነበራቸውን ጉልበትና እናቀው ነበር እና ዛሬ ላይ ደግሞ ደክመው ከሁለት እግር በሶስት እግር ዱላ ከዘራ ይዘው እየመጡ ምናምን ያየናቸው ሰዎች አሉና ምናያቸው ሰዎች አሉና እኛም ነገ ያው ሰዎች ነንና የዚህ አይነት እድል ነው እድሜው ፈጣሪ ከሰጠን አላህ ከሰጠን ምን ደርስበት ሆነ ነው እሱንም ከደረሰን እንደነሱ መሆናችን አይቀርም ያኔ ላይ ደግሞ እናድርግ ብንል ደግሞ አንችልም ኦሬዲ ሰዓቱ ያልፋል ሰዓቱ ከማለፉ በፊት አሁን ላይ አለን ብለን ጤና አለን ብለን ምንል እድሜያችን ጥሩ ነው ብለን ምንል ገንዘብ አለን ብለን ምንል ሰዎች ጥንቃቄ አድርገን መርዳት የሚገባንን ሰዎች ወደ ኋላ ዞር ብለን ብናያቸው ጥሩ መልካም ይመስለኛል አላል በመጀመሪያ ደረጃ አልহামዱሊላህ ረብ አልዓለሚን አላህን ማመሰግነው ወላጆቼን
ወላጆቼ ትልቅ ምስጋና አለኝ አልሐምዱሊላህ አንዳንድ ጊዜ ያው ስሪተህ ነው ስሪተህ እንደዚህ እንድታስብ ሊያደርግህ ይችላል ወላጆቼን አልሐምዱሊላህ አላህ የጀነት ይበልልኝ እናቴም አባቴም ወደ አኺራ ሄደዋል ትልቁ ነገር የነሱ ቤዝ ነው ይሄን አስተሳሰብ ዛሬ ላይ እንዳስብ የሚያደርገኝ ትልቁን አላህ የጀነት ይበልልኝ አላህ ጀነት አልፍርዶስ ይስጥልኝ ብዬ ወላጆቼን ለነሱ ዱዓ አደርጋለሁ አላህ በስራይም ከአላህ ምን ዳጠብቃለሁ አልሐምዱሊላህ አላህ የጀነት ይበልልኝ ለነሱ ነው ይሄ ሁሉ ነገር በነሱ ያገኘውት በነሱ ነው ሁሉ ነገር በነሱ ነው በመጀመሪያ ያው ወላጆቼ ነው ሁለተኛ ደረጃ ደግሞ ያካባቢን የጓደኞቼን ወላጆች ያካባቢን ወላጆች የጓደኞቼ ወላጆች እናት አባቶቻቸው የሞቱትም ያሉትም የጓደኞቼን ወላጆች የሞቱብኝ የጓደኞቼ ወላጆች አሉ እነሱንም አላህ የጀነት ይበላቸው አላህ ሙስሊሞቹን የጀነት አልፍርዶስ አላህ ይወፍቅልኝ እና ዋናው ሟቾቹ ላይ ነው ትልቅ ስራ የተሰራው ብዬ ነው ማስበው ትልቁ ስራ አዛ ላይ ነው ሁለተኛ ያሳደገኝ ህብረተሰብ ላይ ነው ያሳደገኝ ህብረተሰብ ትንሽ ከነሱ ያገኘውት ቤዝ አለ ብዬ ላለሁ እና ለነሱ ዱዓ አደርጋለሁ አላህ እኛንም አፊያ ይስጠን ላለሁ በቃ ስራችንን መቅቡል አላህ ያደርገው ላለሁ አላህ ይቀበለን ብዬ ላለሁ ማመስገን ምን ፈልገው ኮሚሽነር አቶ አብርሃም የአካባቢያችን ፖሊሶች የተጋበዙት እንግዶቻችንን ሁሉንም እናመሰግናለን ወደፊት ከመንግስት ጋርም አብረን የመስራት ምክክሮችን አድርገናል ተገናኝተን ብዙ ነገር እንደምንሰራ የተሻለ ስራዎችን እንደምንሰራ የተሻለ ነገሮችን ለመስራት እንዳሰብንም ተነጋግረናል እነሱም እንደሚያበረታቱንና የተሻለ ነገር እንደምንሰራ ተነጋግረንበታል የበለጠ ደግሞ ያው ሰርተን አሳይተናል ይሄን እዚህ ድረስ መተናል ከዚህ በኋላም ደግሞ ያለውን ስራ አብረን ለመስራት ጥሩ ንግግሮችን ጥሩ ግንኙነትን አድርገናል እዚህ አባ ኮራና አካባቢ ባሉ ወጣቶች እየተሰሩ ያሉ መልካም ስራዎች በሌሎችም አካባቢ ይቀጥሉ እያልን ቆይታችንን በዚህ አጠናቀቅን ሰላም